ሰላም የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች የካቲት 5 ቀን 2012 ዓመተ ምህረት በቤተ ክርስቲያን ወቅታዊ ችግሮች ላይ ያተኮረ የፓናል ውይይት በጎልደን ቱሊፕ ሆቴል ተካሂዷል። በዚህ የፓናል ውይይትም የተለያዩ ምሁራን ቤተ ክርስቲያንን የተመለከቱ የመወያያ ሐሳቦች ያቀረቡ ሲሆን በፕሮግራሙ መክፈቻ ላይም ብፁዕ ቅዱስ አቡነ ማቲያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖትና ብፁዓን ሊቃነ ጳጳሳት ያስተላለፏቸውን የመክፈቻ መልእክቶች እንደሚከተለው አዘጋጅተንላችኋል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መርከብ ስራ። እግዚአብሔር ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷልና ከነሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ሰውን ከምድር ላይ አጠፋለሁ። ከጎፈር እንጨት ለአንተ መርከብ ሥራ። ኦሪት ዘልደት ምዕራፍ 6 ቁጥር 13። መከራው የግድ ባለመቅረቱ እግዚአብሔር ኖህን እሱና ቤተሰቡ እንደዚሁም ለዘር የሚተርፉ እንስሳት የሚድኑበትን መርከብ እንዲሰራ ታዘዘ። እሱም አላመነታም፣ ፈጥኖ ሰራ። የተከበራችሁ ድምተኞች፣ በዛሬው ዕለት ቤተ ክርስቲያን የጠራቻችሁ ዘመናትና ጊዜያት የየራሳቸውን ክፋት ይዘው ቢቀያየሩም ክፉንና አስፈሪውን ጊዜ የምንሻገርበት በጥበብ የሚሰራ መርከብ ስለሚያስፈልገን ስለሆነ ነው። የተለያዩ ቁመናና አካል ያላቸው ፍጥሯን እንኳን ያንን የጥፋት ጊዜ ኖህ በሰራው መርከብ ውስጥ ተከማይተው ተስማምተው አሳልፈውታል። ጊዜና ዘመን የማይታመኑ አውሎ ነፋሳት ናቸው። ሲመጡም አይታዩም፣ ሲያልፉም አይታዩም። ጎልቶ የሚታየው ግን አፈራርሰውና አጥፍተው የሄዱት ዓለም ብቻ ነው። ጊዜና ዘመን የአሸዋ ጭብጦች ናቸው። የአሸዋ ጭብጦ በእጅ ሲጨብጡት እንጂ ሲለቁት ይበተናል። ጊዜ የሚፈሩትም የሚሸሹትም የሚቀርቡትም የሚረቁትም ቢመስል ጊዜ ማለት የእሳት ወላዷ ላም አይነት ነው። ይኸውም እንዳትልሰው እሳት ነው፣ እንዳትተወው ልጇ ነው። ጊዜን ሙሉ በሙሉ እንዳንጠላውም እንዳንወቅሰውም ብዙ ደጋግ ሰዎች ተገኝተውበታል። ብዙ መልካም ስራዎች ተሰርተውበታል። ጊዜን ሙሉ በሙሉ እንዳንወደውም እንዳናወድሰውም በጣም ለመስማት የሚከብዱ ለማየት የሚያስፈሩ ክፉ ስራዎች ተፈጽመውበታል። የተሰሩ ፈርሰውበታል፣ የቆሙ ወድቀውበታል። ክፉ ነገሮች በጊዜ ውስጥ በሰው ልብ ውስጥ ተጸንሰው የሚያድጉት ተደብቀውና ተሰውረው ስለሆነ ለማንም ሳይናገሩ ይገላሉ፣ ለማንም ሳማክሩ ያጠፋሉ። ስለዚህ ነበረ መጣን ሳይሉን አብያተ ክርስቲያናትን ያቃጠሉት፣ ምዕመናንን ያሳረዱት፣ ከቀያቸው ያፈናቀሉት፣ ከቤታቸው ያሰደዱት። ብዙ ነው። ብዙ ነገሮች ራሱ ስለ ጊዜ ቢነገር አያበቃም። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ሆኖም በዓለም ላይ ሁለት አይነት ሞት አለ። አንደኛው ሞት እየተናገሩና እያወሩ የሚሞቱት ሞት ነው። ሁለተኛው ሞት ግን በጣም አስፈሪው ዝም ብለው የሚሞቱት ሞት ነው። ይሄኛው ሞት ግን የሞት ሞት ይባላል። ቢያንስ የተሰማ ሞት መርዶ ነጋሪ አስከሬን ቀባሪ ይኖረዋል። በቀጣይም የሞተበት ምክንያት ይታወቃል። ሰው ለራሱ መስቀያ ገመድ እየሰራ ስሞት እገሌ ያድነኛል ማለት ከየዋህነት አልፎ በጣም ጅልነትንም ይመስላል። ሆኖም መሞታችን ካልቀረ እየተናገርን ብንሞት የተሻለ ነው በማለት ይህንን መድረክ ይህንን የውይይት ጉባኤ አዘጋጅተናል።
ኢየሩሳሌም በሮም ወታደሮችና ቄሳሮች በተከበበች ጊዜ እንኳን በረኛ በተከበበች ጊዜ በረኛው ነቢይ ከበረሃ ወጥቶ ኢሳይያስን መስሎ መንገዱን ጥረጉ ወድጓዳው ይምላ ተራራው ዝቅ ይበል ጎባጣው ይቅና ሰንከልካላው ይስተካከል ሰው ሁሉ በአንድነት ወጥቶ ያምላኩን ማዳን ይል ነበር። ዛሬም የጠራናችሁ ሁለቱን ነገሮች በጥበብ እንድትሰሩልን ነው። ይሄኛው ይሄውም እንደ ኖህ የመዳኛ መርከብ አሰራር እንደ ዮሐንስ ሰው ሁሉ በአንድነት ወጥቶ በአንድነት ኖሮ ያምላኩን ቸርነት የሀገሩን ውበት እያየ እንዲመላለስ በጎን ማን ያሳየናል በሚለው በዘማሪው በቅዱስ ዳዊት ቃል ርዕስ የተዘጋጀው የተነገረው የተዘጋጀውን ውይይት በዚህ መልክ እንድትዋዩበት ነው። በዚህ መክረክ ላይ እንድታሳዩን ነው። ቀኑ ሲጨልም ሊጨልም ባለበት ወቅት በተለኮሰ ሻማ የቀለጠ የማይታይ የቀለጠ ሻማ ይሆናል። ድንግዝግዝ ለታት በበዙበት ሰዓት ለበጎነት የተጠራችሁ ስለሆነ ህዝባችሁን ወገናችሁን በጎ አሳዩት ለማለት ነው። ዛሬ ቤተክርስቲያናችን ከናንተ ሶስት ነገር ትፈልጋለች። አንደኛው የመዳኛ መርከብ የሚሰራበት የጎፈሩን እንጨት እንድታዘጋጁልን፣ ሁለተኛው ተራሮች ዝቅ እንዲሉ ጠማማው እንዲቀና ሸካራው እንዲለሰልስ ውዲቷ ኢትዮጵያና ኦርቶዶክስ ተዋህዶ ቤተክርስቲያናችን ትንሽም ቢሆን እፎይ እንዲሉ እንድታደርጉልን፣ ሶስተኛው ፍቅር ለጋስ ሲይዘው ብዙ ይሆናል፣ ሰላምን ይወልዳል፣ መተባበርን ያመጣል። ስስታም ሲይዘው ሁለት ይሆናል፣ መክኖ ይቀራል። ስግብግብ ሲይዘው አንድ ብቻ ሆኖ በዛው ይቀራል። ሀብታም ሲይዘው ልበሰፊ ሲይዘው ግን ለብዙዎች ይተርፋል። ዛሬም በሀገራችን ስግብግቦች የያዙትን የፍቅር አስተምራችሁ መክራችሁ መንገድ እንድታሳዩልን ስንጠይቃችሁ በታላቅ አክብሮት ነው። በማጠቃለያ የዋሆች ከተራራ ጫፍ ላይ ሆነው አልታያላቸውም፣ ጥበበኞች ከጉድጓድ ውስጥ ሆነው ይመለከቱታል። ቆመን መያዝ የምንችለውን ነገር ከራቀ በኋላ እየሮጥን እንኳን ብናባርረው ልንይዘው አንችልምና፣ በተጨማሪም ይህንን አዳራሽ ለውይይት እንድንሰበሰብበት ያዘጋጁልንን በተጨማሪ በኋላ በሰፊው እናመሰግናለን። በክርስትና ስማቸው ወልደ አማኑኤል፣ በዓለም መጠሪያ ስማቸው አቶ ቁምላቸውን እያመሰገን ብፁዕ ወቅዱስ አባታችን ከዚህ ቀጥሎ እዚህ ለተሰበሰቡት እድምተኞች አባታዊ ውራኬና መመሪያ እንዲሰጡልን በአክብሮት እጠይቃለሁ። ወስብሐት ለእግዚአብሔር። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ እና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ እንደዚሁም በዚህ ጉባኤ ላይ የተገኛችሁት ኢትዮጵያውያን ወገኖቻችን በሙሉ እግዚአብሔር አምላክ ቅዱስ ፈቃድ ሆኖ ለእንደዚህ አይነቱ የሀገር ጉዳይ፣ የቤተ ክርስቲያን ጉዳይ፣ የሃይማኖታችን ጉዳይ ዋና ርዕስ በማድረግ ለመወያየት በዚህ እንድንሰበሰብ ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ በሀገር ውስጥ በኢትዮጵያ በሀገራችን ውስጥ ያለን ሁላችንንም ስለ ሀገራችን ይቆረቁረናል፣ ያመናል። ስትደሰትም እንደሰታለን፣ ስታዝን ሀገሪቱ ስታዝንም እናዝናለን። እንግዲህ ይህ ሁሉ
ማስተካከል የምንችለው እኛው ነን። ችግሩንም የምናመጣው እኛው ነን። መመለስም የምንችለው እኛው ነን። እና በአሁኑ ጊዜ ያለው በተለይ በቤተ ክርስቲያናችን ላይ ያለው እየደረሰ ያለው አደጋ ሰነባብቷል። በአብያተ ክርስቲያናት ላይ የሚደረገው የአብያተ ክርስቲያናት ቃጠሎ፣ የንብረት ውድመት፣ የወንድሞች የእህቶች ስደት መፈናቀል የሁሉ የደረሰው እኛው በራሳችን የፈጠርነው እንጂ ከሌላ የመጣ ነገር የለም። እና ይሄንን ማረም የምንችለው እኛው ነን። እና ደግሞ ለዚሁ መድኃኒቱ እንዳሁኑ ተሰብስቦ የሚያዋጣን ነገር ሁሉ መወያየት ነው። ይሄ መድኃኒት ነው። መድኃኒቱ ይይት ነው። ካልተጨዋወቱ አይገኝም ብልሃቱ ይባላል። ስለዚህም እኛ በሀገራችን በአሁኗ ዘመን በዘመናችን ያሉትን ችግሮች ማስወገድ የምንችለው እኛው ነን። ችግሮቹ በጣም እየጎሉ እየባሱ እየተባባሱ እየሄዱ ነው ያሉትና መጀመሪያ ለሀገራችን የምንመኘው ሰላም ነው። ሰላም ከሌለ ምንም ነገር እንደሌለ ሁላችንም እናውቃለን። ሰላም ከሌለ ህብረት እና አንድነት ከሌለ ልማት የለም፣ እድገት የለም፣ ትምህርት የለም፣ ገበሬው አርሶ ማምራት አይችልም፣ ነጋዴውን ነግዶ ማትረፍ አይችልም፣ ህፃናትም ልጆቻችንም ተምረው ውጤት ሊያገኙ አይችሉም። ይህ ሁሉ እንግዲህ ልናስተካክለው የምንችለው እኛው ነን። በዘመኑ ያለን ሰዎች አባቶቻችን እናቶቻችን የሚገባቸውን ሰርተው አልፈዋል። አባቶቻችን እናቶቻችን ሀገሪቱን ከጠላት ተከላክለው ደማቸውን አፍስሰው አጥንታቸውን ከስክሰው ዳርዋ እሳት መሃልዋ ገነት አድርገው አቆይተውናል። እኛ ደግሞ ለትውልዱ የምናስተላልፈው ይህንን አደራ ነው። ስለዚህ አደራውም በእኛ ላይ ተጥሎ ይገኛል። በእኛ ላይ ነው ያለው። እንደገና ደግሞ ተረካቢው ትውልድ ደግሞ አደራ አለበት። ይችን ሀገር ለመጠበቅ አንድነቷን፣ ሰላሟን፣ ፍቅሯን፣ ልማቷን፣ እድገቷን የመጠበቅ ኃላፊነት ደግሞ ለትውልዱ እናስተላልፋለን። ትውልዱ ደግሞ የራሱ የሆነውን ተግባር ይኖረዋል ማለት ነው። እና እንግዲህ እኛ መቼም ዘመኑ አብያተ ክርስቲያናትን ማቃጠል ምን አመጣ? አብያተ ክርስቲያናትን ማቃጠል ምን አመጣው? ምንድን ነው ምክንያቱ? ምንድን ነው አብያተ እምነታት እንዲቃጠሉ ማድረግ ምንድን ነው ትርፉ? ለሀገር ምን አይነት ትርፍ ነው ለሀገር የሚሰጠው? እና እኛ መቼስ የምንመኘው የምንጸልየው የምንማጸነው ሰላም እንዲኖር፣ አንድነት እንዲኖር፣ ፍቅር እንዲኖር፣ ልማት እንዲኖር፣ እድገት እንዲኖር፣ ሰው ሁሉ ተደስቶ እንዲኖር እንደ ሌላው ዓለም ሁሉ ደስ ብሎት በሀገሩ ተማምኖ በሃይማኖቱም በስጋዊውም በመንፈሳዊውም አስተማማኝ የሆነ ኑሮ አግኝቶ በሰላም እንዲኖር ነው የምንጸልየውም የምንመኘውም። እና ይህንን የማድረግ ደግሞ የእኛ ኃላፊነት ነው። ማንም ሊመጣልን አይችልም። ማንም ሊያግዘን አይችልም። በእውነቱ በሀገራችን ብዙ ጎደሎች አሉ። በሀገራችን በአሁኑ ጊዜ በጣም በጣም እጅግ እና ሕግና ስርዓት መጠበቅ አለበት። ሕግ ያለ ሕግ ሰው ሊኖር አይችልም። ሰው በተፈጥሮም በተፈጥሮ እውቀትም በትምህርትም በምንም ብዙ እውቀት ያለው ባለ አዋቂ ፍጡር ቢሆንም ሕግና ስርዓት ያስፈልገዋል። ሕግ ከሌለ ሰው ያለ ሕግ ሊኖር አይችልም። ተስማምቶ ተገባብቶ ሊኖር ሕግም የተሰራው መጥፎውን ለመቆጣጠር ደህናውን ለመጠበቅ ነው። ደህንነቷን የሀገሬን ደህንነት ለመጠበቅ መጥፎ ነገር የተገኘ እንደሆነም በሕግና በስርዓት ለመቅጣት፣ ለማረም፣ ለማስተካከል ነው ሕግ የተሰራው።
ሰው ሁሉ ዝን ይሁል ያለ ህግ ቢኖር ኖሮ ህግ ባላስፈለገም ነበር። ስለዚህም በእውነቱ ዛሬው ጉባኤ ታላቅ ጉባኤ ነው። ይሄም በእውነቱ በጣም እጅግ እጅግ ትልቅ ጉባኤ ነው። ስለ ሀገራችን የምንነጋገርበት፣ ስለ ቤተ ክርስቲያናችን፣ ስለ እምነታችን፣ ስለ ወደፊቱ፣ ስለ ህልውናችን፣ በጠቅላላ ስለ ህልውናችን ስለዚህ ሁላችንም አእምሯችንን ወደ አንድ መሰብሰብ አለብን። በእውነቱ መንፈሳውያንም ስጋውያንም በጠቅላላ መንፈሳውያን ወደ አንድነት መሰብሰብ አለብን። በአንድ ላይ ማሰብ አለብን። ስለ ሀገራችን ስለ ሰላም ማሰብ አለብን። ስለ ፍቅር ስለ አንድነት ማሰብ አለብን። ማስተማርም አለብን፣ መምከርም አለብን፣ መገሰጽም አለብን። በእውነቱ ስላለው ነገር ሁሉ እና በህግና በስርዓት መንግስታችንም በህግና በስርዓት እንዲያስተዳድረን እንፈልጋለን። እኛም የሃይማኖት ሰዎች ደግሞ በጸሎት እንድንበረታና ያለውን ችግር ሁሉ እንዲያስወግድልን አምላካችንን መማጸን አለብን። ይህንን ጉባኤ ያዘጋጃችሁ ከብፁዕ አቡነ ማቴዎስ ጀምሮ የዚሁ የስብከተ ወንጌል መምሪያ ኃላፊ እና ሁላችሁም የዚሁ ጉባኤ አዘጋጆችን እናመሰግናለን። በጣም አመሰግናለሁ። እግዚአብሔር ይባርከን ይቀድሰን፣ ሰላማዊ ጉባኤ ያድርግልን። ሁላችንም ለዚህ ለተቀደሰ ዓላማ ስለ ቤተ ክርስቲያናችን ስለ ሀገራችን ለመወያየት ለመነጋገር ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። መልእክቴ ምንድን ነው? የዛሬው ርዕሱን እዚሁ የተሰጠ ርዕስ ነው። የተሰበሰብንበት ዋናው እግዚአብሔር በጎውን መንገድ ማን ያሳየናል የሚለው ነው። በዚሁ መሰረት የቤተ ክርስቲያን ተልእኮዋ በሚል አጭር መልእክት ነው ያለኝ። የቤተ ክርስቲያን ተልእኮዋ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ተልእኮዋ የእግዚአብሔርን መንግስት የሰው ልጅ ሁሉ እንዲወርስ ማስተማር ነው። የእግዚአብሔርን መንግስት የሰው ልጅ ሁሉ እንዲወርስ ለማስተማር ደግሞ ያላት መሳሪያዋ በዚህ ዓለም የምትጠቀምበት ቁሳቁሶቿ በአጠቃላይ የተስተካከለ መጓጓዣ መንገድ፣ የተመቻቸ መመላለሻ ድልድይ፣ የተደላደለ መውጫ መውረጃ መሰላል፣ ትንቢተ ነቢያትን ስብከተ ሐዋርያትን መሰረት አድርጋ ነው። በዚህ መሰረት በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል ሐዋርያው ቅዱስ ጴጥሮስ በሁለተኛው መልእክቱ ምዕራፍ 1 ቁጥር 6 ላይ የጻፈልን ባጭሩ የቤተ ክርስቲያን ተልእኮዋ በዚህ መሳሪያነት ነው። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል። ቤተ ክርስቲያናችን በጎ የሆነውን ጉባኤ ዘርግታ በአፍ በመጽሐፍ ተከራክራ ከዚያም ሲያልፍ እስከ መጥወተ ርዕስ እውነታውን ለማሳወቅ ከማሳወቅ በዘለለ መልኩ ሰይፍና ሰልፍ ያደረገችበት ጊዜ የለም። የቤተ ክርስቲያን ተልእኮ ሰማዕትነት ሕይወታችንና ስራችን ነው ብሎ ማስተማር ነው። ጥንት ከመሰረቷ የተመሰረተችው በደመ ክርስቶስ ሲሆን የተስፋፋችውም በሐዋርያት ሞትና በደመ ሰማዕታት ነው። ደመ ሰማዕታት የቤተ ክርስቲያን ዘር ነው፣ በዓለም ተዘርቷል።
ተልእኳን ያለ ሰማዕትነት ሊፈጸም አይችልም። ቀኑን ሙሉ ለአንተ እንገደላለን፣ ስለአንተ እንሞታለን፣ እንደሚታረዱን በጎች ተቆጠርን እንዳለው ሐዋርያ ቅዱስ ጳውሎስ በሮም መልእክቱ ወይም ነቢዩ ዳዊት። ስለሆነም ለሰማዕትነት የየዕለቱ መደበኛ ሕይወታችን ነው። ጉዞአችን መስቀላዊና በመስቀል ላይ ነው። ክርስቶስ ዛሬም እንዳለፉ አዝማናት ሁሉ በተጋድሎ ላይ ናት። ቤተክርስቲያናችን ተጋዳይ ወይም መስተጋድል ቤተክርስቲያን ናት። የወቅቱና የመጻኢ ዘመናት የቤተክርስቲያን የተጋድሎ አንዳንዶች አጀንዳዎች ምን ምን ናቸው ብንል፣ ከሁሉ በፊት ጥንታዊት፣ ሐዋርያዊት፣ ታሪካዊት ቤተክርስቲያናችን የኢትዮጵያ የመዛግብት ማህደር እናት ቤተክርስቲያን ናት። ከዚህም የተነሳ ታሪክን የመጠበቅ፣ ትርክትን የማረም፣ የመቆጣጠር ኃላፊነት ግዴታ አለባት። ትርክት የርዕዮተ ዓለም ማጠንጠኛና የፖለቲካ መሳሪያ በመሆኑ በአደገኛ ሁኔታ የተዛባና የተፋለሰ ትርክትን እያስፋፋ ነው። ከሁል ከዚህም አልፎ ትውልዱ በሚቀረጽበት የታሪክና የስነ ዜጋ ስርዓተ ትምህርት ማስተማሪያ ሰነዶች ውስጥ ሁሉ ሳይቀር በተዛባ መንገድ እንዲገባ እየተደረገ ለቀጣዩና ለተተኪው ትውልድ የባለውለታዋ ቤተ ክርስቲያን ጠላትና ተገዳዳሪ እንዲሆን በማወቅም ባለማወቅም በተቋም ደረጃ እየተሴረ እንዳለ ዛሬም ይገኛል። ይህም በመጀመሪያ ቤተ ክርስቲያኒቱ ባልዋለችበት ሁኔታ ለጥቃት እያጋለጣት ከመሆኑን ባሻገር ትውልድን እያለያየ የሕዝብን ሀገራዊ አንድነት እያፋለሰ ለሰላሟና ለመሰረታዊ ሕልውናዋ ጠንቅ እየሆነ መጥቷል። ይህን በትውልድ በቋንቋ ማንነት ላይ የተመሰረተን ሁሉም እንደ ቅኝት የሚስበውንና የሚናጠቀውን የውግንና ትርክት ማረም አስፈላጊ ነው። በእውነትና በማስረጃ የተደገፈ በጥናትና ምርምር እየተጠናከረ የሚሄድ የጋራ ተግባቦትና ተጠቃሚነት የሚያሰፍን ሀገራዊ ታሪክ ማሰባሰብ፣ ማደራጀትና መሰነድ ቤተክርስቲያናችንን በቀጥታ የሚመለከት ወቅታዊ የእናትነት ሚናዋ ነው። በሁለተኛ ደረጃ ባለሀገሯ እናት ቤተክርስቲያናችን ምንም እንኳን በብኩርናዋ ቀደምት ብትሆንም የሰው ልጅ በተፈጥሮ ያገኘውን የእምነት ነፃነት የነፈገችበት ወቅት የለም፣ ዓላማዋና ተግባራም አይደለም። ስለሆነም የሌሎችን የእምነት ነፃነት ያከበረች ቤተ ክርስቲያን ስርዓተ አምልኳዋን በነፃነት የመፈጸም መብቷ ሊከበርላት ይገባል። ለሌሎች ሰላም የምትጸልይ ቤተ ክርስቲያን የአገልጋዮቿንና የምእመናኖቿንም ሰላም በሕግ የበላይነት ሊረጋገጥላት የሚገባ ጥያቄ አልነበረም። በአሁኑ ወቅት ኃይልን በብቸኝነት በመጠቀም ስልጣኑ ሕግ ማስከበር፣ ሰላምና ጸጥታ ማስፈን ያለበት አካል እንደሚገባው ኃላፊነቱን ባለመወጣቱ ምክንያት ባለውለታዋ ቤተ ክርስቲያን የአምልኮ ቤተ እምነቷ እየተቃጠለ ካህናቶቿና ምእመናኖቿ እየተሰየፉና እየተሰደዱ መታየቱ የየዕለቱ ዜና ሆኗል። ከዚህ በተጨማሪ በተገኘው አጋጣሚ ሁሉ ዜጎች በኦርቶዶክሳዊ ማንነታቸው ብቻ የሚደርስባቸው መዋቅራዊ አድሎና በደል ከጊዜ ወደ ጊዜ እየሰፋ መጥቷል። ይህን ተጽዕኖና ጥቃት በሕግ የበላይነት ተከላክሎና አርሞ የእምነት ነፃነቷን
ማስከበር የእምነት ተከታዮቿ ከቤተ ክርስቲያኒቱ የሚጠበቅ የወቅቱ ተቋማዊ ግዴታዋ ነው። በሌላ መልኩ እነዚህ ሁሉ ማዋቅራዊ ጫናዎችና ግልጽ ጥቃቶች በቤተ ክርስቲያናችን ላይ ከብደው ሊደርሱ የቻሉበት ዋና ምክንያት ሀገራዊ ሚናነትና ተልእኮዋ ፈጣሪነታችንን ተልእኮ ተጽዕኖ ፈጣሪነታችንን በመዳከሙ ነው። ስለሆነም በቀጣይ የሀገራችንን ሰላም የመማናኖቻችንን ማህበራዊ ህይወትና የግነታዊ ተሳትፎ በሚወሰኑ ጉዳዮች ቤተክርስቲያናችን ሰላም ስለምታበረክተው ሀገራዊ ሚና በንቃት እየተሳተፉ በብቃት መወጣት ይጠበቅባታል። ለዚህም ከፊታችን በሚጠበቁት እንደ ህዝብ ቆጠራ፣ ብሔራዊ መግባባት ወይም ሀገር አቀፍ ምርጫ በመሳሰሉት ተግባራት ምሁራንና ሊቃውንት ልጆቿ ሁሉም በመልአተ ምእመናን በማስተባበር ወቅታዊ የእናትነት ሚናዋን ልትወጣ ይገባል። በአጠቃላይ ያለንበት ሉዓላዊት ዓለም ድንበር የለሽ በመሆኗ ቤተክርስቲያናችን ከጥንትም ቢሆን ሉዓላዊት እንደመሆኗ መጠን ለአገልግሎቷ የሚያስፈልጋትን ሰላምና ደህንነት ለማስጠበቅ የኦርቶዶክሳውያንን ዓለም አቀፍ ትብብር የሚጠይቅ ነው። ለዚሁ ተልእኮ በዝርወት የሚገኙ ዲያስፖራ ኢትዮጵያውያን በሀገራዊነት እንዲሁም ኦርቶዶክሳውያን አያት አብያተ ክርስቲያናት፣ ጥንታውያን ኦርቶዶክሳውያን አብያተ ክርስቲያናት፣ በአጠቃላይ በክርስትናው ስም የሚጠሩ ወገኖች በታሪክ እንደታየው ሁሉ በኢኮኖሚዝም በክርስቲያናዊ ተራድኦ ህብረት መንፈስ መተባበር የሚያስፈልግበት ፈታኝ ወቅት ላይ እንገኛለን። በዚህ ረገድ በቅርቡ በደረሰብን አስጠቃቂ ጥቃቶች ከነዚህ የአብያተ ክርስቲያናትና የእምነት መሪዎች ያሳዩን ድጋፍና ማጽናናት የሚጠቀስ ነው። ከነዚህም መካከል የሮማ ካቶሊክ ቤተክርስቲያን፣ ፖፕ ፍራንስ፣ የህንድ እና የግብፅ አብያተ ክርስቲያናት፣ ቅዱሳን ፓትርያርኮች፣ ሌሎችም ይህን ለቤተክርስቲያናችን ሰላምና ደህንነት መጠበቅ የተደረገ ዓለም አቀፍ ትብብር ተጠናክሮ የሚቀጥልበት የውጭ ግንኙነት ስራችን ከመቼውም ጊዜ በላይ ተጠናክሮ ሊቀጥል ይገባል። በዛሬው ዕለት በጎውን ማን ያሳየናል በሚል መሪ ቃል መሰረት በተመረጡ ምሁራንና ሊቃውንት የመነሻ ጽሑፍ አቅራቢነት በተለያዩ አራት ርዕሶች የሚካሄደው የሙሉ ቀን ውይይት በጠቅላይ ጽሕፈት ቤታችን መከናወን ለሚገባው ወቅታዊ ስራ ጠቃሚና ፍሬያማ ሀሳቦች እንደምናገኝበት ተስፋ እናደርጋለን። ይህን ከፍተኛ የውይይት መድረክ በማስተባበር ያዘጋጀውን የስብከተ ወንጌልና ሐዋርያዊ ተልእኮ መምራችንን በተለይም ለዚህ ፕሮግራም መሳካት የሆቴሉን አዳራሽና መስተንግዶ ሙሉ ወጪ በመሸፈን ሁልጊዜም ከበጎ ስራ የማይለዩትን የቤተ ክርስቲያንን አንጋፋ ምእመን በኩረ ምእመናን ቁምላቸው ገብረስላሴን እንዲሁም የሆቴሉን ባለቤቶች ሰራተኞች በቤተ ክርስቲያናችን ስም ላቅ ያለ ምስጋና አቀርባለሁ። በስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ እያመሰገንን በዚህ ዕለት በተለያዩ ምሁራን የቀረቡ የመወያያ ጽሑፎችንና የተሳታፊዎችን አስተያየትን ሐሳብ በተከታታይ የምናቀርብ መሆኑን ከወዲሁ እናሳውቃለን። ሰላም።